ስለ ብሔርተኝነት ሲነሳ በዚህ ዘመን ላይ ያረጀ ያፈጀ ጉዳይ ነው። ለምንድን ነው ሰዎች አሁን ላይ እሱን የሚያኙኩት? ተብሎ የሚነቀፍ ነገር ነው ብሔርተኝነት። እርሶ ምን ይላሉ? አሁን ላይ ብዙ የሚያስኬደን አይደለም። አንድ ላይ በጥምረት እንዳንጓዝ፣ በጥምረት እንዳንሄድ እና እንደ ሀገር እንዳንቀጥል ብሔርተኝነት ደንቃራ ነው። አንዳንድ ምሁራንም አሉ ወደ ኋላ የቀረ ነው የሚለው፣ ግን ይህ አስተሳሰብ ራሱ ኋላ ቀር ነው። የኦሮሞ ብሔርተኛ ነው? ነኝ፣ የኦሮሞ ብሔርተኛ ነኝ። እሺ አብራሩ እባክዎት። የት መቼ ነው አማራ ገዢ የነበረው? መቼ ነው የጨቆነው? ምንድን ነውስ የሰራው የሚለውን ያብራሩ። በዛን ጊዜ አማራ ገዢ መደብ መኖሩ አጠያያቂ አልነበረም። ትምህርት ቤት እንደሱ ነበረ የምንማረው። ልክ ነው ትምህርቱ? በጥናት ላይ የተመሰረተ ብቻ ሳይሆን እኮ አብረን ስንኖረው የነበረው ነገር ነው። አማራ ባለመሬት ሆኖ ነበር ከላይ ነበረው። መሬቱን ከየገበሬ የተነጠቀበት ጊዜ የለም። የአጼው የዘር ሐረግ ሲመዘዝ የኦሮሞ ሐረግ አለው የሚለውን ስንዲ ስለ ስርዓት ነው ማማራ ስለ ስርዓት ነው ማማራ አይ አማራ እኮ ስራ ገዢ መደብ ስለ ስርዓት ነው ምና ታዲያ ስርዓቱን ሰዎች እኮ ናቸው የሚመሩት። ስርዓትና ግለሰቦች የተለያዩ ነገሮች ናቸው እኮ። ስርዓቱንም ሰዎች አይደሉም እንዲ የሚመሩት? ግለሰቦች አይደለም የሚያንቀሳቀሱ? የግለሰቦችን ስም እየጠሩ እኮ ነው እርስዎም ራሱ። አማራ ገዢ መደብ ነው ጨቋይ ነው ስላሉ ከአማራ ውስጥ ቢሆን በሰዓቱ ይገብራል ነበረውን ወይ? በኃይል አጼው ሲያስገብሩ እሱስ መች ተረፈ ለማለት ነው። አጼ ምኒልክ ወደ ሰሜናዊ ክፍለ ሀገር ሄደው በወረራ ይዘው አላስገበሩ። ያስገበሩት ደቡባዊውን ነው። ከአርሲ ጀምሮ እስከ ሀረር፣ እስከ ወላይታ፣ እስከ ወለጋ ድረስ ነው። ይህን ያብራሩ። አማርኛ ቋንቋን የአማራ ማን አደረገው? የኢትዮጵያ ብሔራዊ ቋንቋ አይደለም ወይ? ኢትዮጵያዊ ብሔራዊ ቋንቋ ቢሆን እያንዳንዱ ሰው መማር ያለበት አለ፣ ሳይማር የሚያውቀው ደግሞ አለ። ይሄ ራሱ ገና ከመጀመሪያው መበላለጥን ያመጣል። የኢትዮጵያ ቋንቋ ኢትዮጵያኛ ነው የሚሆነው። ከዚህ ጥያቄ እንውጣና ቤንሻንጉል በኦሮሞ ቦታውን ተነጥቋል የሚል ጥናት ደግሞ አምጥተዋል። አይደለም ነው አለምጡ ማን እርሶ? በኢትዮጵያ ውስጥ ዲሞክራሲ ማለት ህዝብ የህዝብ አስተዳደር ሰፍኗል ብሎ የሚናገር ሰው ህልመኛ ነው። ህልም ውስጥ ነው ያለነው። እዛ ከሆነ አሁን ተስፋ ነው ያለን። ከአምባገነን ስርዓት ወደ ዲሞክራሲ ለመሸጋገር ተስፋ ነበረ። ስለዚህ ትናለ ለማለት ፈልገው ነው ባኮ በጥሩ አማርኛ ስቴተንት ነው። ይሄ አማርኛ ነው ተናገረ? አዎ አማርኛ ነው። ግን በደንብ ሰፊ አድርገው ተንተን ያርጉት። ምን ለማለት ፈልገው ነው? ተመልካቾችም ግራ እንዳይገባቸው። ኦኬ፣ መጀመሪያ ስለ አካሄዱን እናያለን። ዲሞክራሲ የለም ነው በመጀመሪያ የተነሳልበት? አዎ የህዝብ ድምፅ አልተሰጠም። የህዝብ ድምፅ ተሰምቶበት አይታወቅም። ስለ ለውጡ ተጠይቀው ሲመልሱ ያሉት ለውጡን አስተው ዲሞክራሲ ገና አልመጣም ብለው ነበር። ምንድነው ዲሞክራሲ? እርስዎ እንዴት ነው የሚፈቱት ዲሞክራሲ? ሽግግሩ ችግር እንደገጠመው ነው። አንቺ እንዳ ከሚዲያ እንደመሰማው እንዳልሽ ሁሉ በጋዜጦችም በሬዲዮችም የምትሰሙ ሽግግሩ እየቀጠለ እንደሌለ ነው። እኔ ግን እየጠየቅኩ ያለሁት ሽግግሩ ከዚህ በላይ መሄድ ይገባዋል። ሽግግሩ አልሄደም። ሽግግሩ እየሄደም አይደለም። የኦሮሞ ትግል አልቋል ወይስ ገና ትታገላለሁ? ትግል ያልቃል። ማስረጃውን ያቅርቡ እባክዎ። የምን ማስረጃ?